反対側よし大丈夫ちゃうもん。የተከበሩ የጋሞ ጎፋ ዞን ዋና አስተዳዳሪ አቶ ኢሳያስ እንድሪያስ እንዲሁም ከፍተኛ ባለስልጣናት የተከበራችሁ ጥሪ የተደረገላችሁ እንግዶች የተከበሩ የእግዚአብሔር ሰው ታምራት ታረቀኝና የሲጂ ኢንተርናሽናል ቤተክርስቲያን አገልጋዮች የተከበሩ ወንድም ምህረት አብ የብዩ ወይም ማሃሪ የተከበራችሁ የጋሞና አከባቢው እንዲሁም የአርባ ምንጭ ከተማ ወንጌላውያን ቤተክርስቲያናት አመራር አካላት የተከበራችሁ የቤተክርስቲያን መሪዎችና አገልጋዮች የተከበራችሁ የዚህ ኮንፈረንስ ተሳታፊዎችና ምዕመናን ስንናፍቀው የነበረው ለዚህ ታላቅ ኮንፈረንስ እግዚአብሔር እንኳን በሰላም አደረሰን እንኳን ደህና መጣችሁልን። ይህንን ኮንፈረንስ ለማዘጋጀት ከሲጄ ኢንተርናሽናል ቤተክርስቲያን ጋር ያሰብነው የዛሬ 3 አመት በፊት ሲሆን ሁለተኛው ትግክለኛው ጊዜ ዛሬ ነው። ሁላችንም በቴሌቪዥን መስኮት በተደረገ ማስተዋወቂያ እንደተከታተላችሁ የዞኑና የአርባ ምንጭ ከተማ ወንጌላውያን አብያተ ክርስቲያናት ህብረት ተወካዮች እስከ አዲስ አበባ በመሄድ አስፈላጊ ምክክር ካደረግን በኋላ ይህ ኮንፈረንስ እውን ሊሆን መቻሉን ስገልጽ በታላቅ ደስታ ነው። እንዲህ እውን ሆኖ ለማየት በመቻላችን አሁንም በድጋሚ እንኳን ደስ ያላችሁ ለማለት ወዳለሁ። ለአምላካችን ለእግዚአብሔር ክብር ይሁን። የሐዋርያት ሥራ ምዕራፍ 8 5 እስከ 13 ባለው ክፍል እንዲህ ይላል። ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ህዝቡም የፊልጶስን ቃል በሰሙ ጊዜ አደርጋት የነበረውን ምልክት ባዩ ጊዜ የተናገረውን ባንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምጽ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙ ሽባዎችና አንካሶች ተፈወሱ። በዛችን ከተማ ታላቅ ደስታ ሆነ። ስምዖን የሚሉት አንድ ሰው ነው። አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን ያስገረመ አስቀድሞ በከተማ ነበር። ታናናሾችም ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው ይላሉ ሁሉ ያደምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑ ጊዜ ወንዶችም ሴቶችም ተጠመቁ። ስምዖን ደግሞ ራሱ አመነ። ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚደረገው ምልክትና ታላቅ ታምራት ባየ ጊዜ ተገረመ ይላል። በዚህ አጋጣሚ በልቤ የተሰማኝን ሁለት ነገሮች ለማውሳት ወዳለሁ። አንደኛው ሁላችንም እንደምናውቀው ምድራችን በእግዚአብሔር ጸጋ የተቀቡ አገልጋዮችን በብዙ ስንናፍቅ ብንቆይም ብዙን ጊዜ ብቅ የሚሉ አገልጋዮች ሲጨናገፉ ይታይባታል። አሁን እግዚአብሔር ባስገራሚው ጸጋ የቀባቸውን አገልጋዮች መገለጥ ጀምረዋል። ትናንትና እንዳየነው ሁሉ መሪዎችና ምዕመናን አገልጋይ ባክብሮት መያዝና መንከባከብ መጀመራቸውን ሳይ
ታላቅ ደስታ ተሰምቶኛል አገልጋዮችም እንኳን ደስ ያላችሁ ምድራችንም የዚህ የከፍታ ዘመን የላቀ አገልግሎት ባለቤት በመሆኗ ክብር ለእግዚአብሔር ይሁን አሜን ያገልጋይ ባክብሮት አያያዛችሁንና አቀባበላችሁን ሳይ በእውነት እግዚአብሔር ለአርባ ምንጭ በዚህ ኮንፈረንስ ታላላቅ አገልጋዮች እንደሚቀበል በእውኑ በእምነት የተሞላ ነው እግዚአብሔር ይህንን ያደርጋል አሜን አሜን ሁለተኛው ሐሳቤ በዚህ ኮንፈረንስ ዙሪያ ልባችንን ለማድከም ያልተደረገ ጥረት እንዳልነበረ ለማንሳት አወሳል ወዳለ ሆኖም ግን አሸናፊው እግዚአብሔር ረዳንና ይኸው ተሳክቶልናል አሜን ሐዋርያው ጳውሎስ በአንደኛ ቆሮንቶስ 4:20 ላይ የእግዚአብሔር መንግስት የወረ ጉዳይ ሳይሆን የኃይል ጉዳይ ነው እንዳለ ሁሉ ይህ ኮንፈረንስ የእግዚአብሔር ኃይል የሚገለጥበት ስለሚሆን ጠላት የሚሸነፍበት እኛ ደግሞ በክብር በአርባ ምንጭና በዙሪያው ባሉ ወረዳዎች ሁሉ የምንገለጥበት ይሆናል ብዬ አምናለሁ። በሮሜ 14:17 ላይ ሐዋርያው የእግዚአብሔር መንግስት ጽድቅ ሰላምና በመንፈስ ቅዱስ የሚገኝ ደስታ ናት እንጂ የመበልና የመጠጥ ጉዳይ አይደለችም እንዳለ እኛ የአሰናካዮችን ወሬያቸውን ሰማን የእግዚአብሔርን የመንግስቱን ክብር ግን እናያለን። የእግዚአብሔር መንግስት ቃል በዚህ ስፍራ ሲሰበክ ዓለማችን የማትሰጠንን ነገር ግን የመንግስቱ ብቻ ስጦታ የሆነውን ጽድቅ ሰላምና በመንፈስ ቅዱስ የሆነውን ደስታ እንጠግባለን። ነፃ መውጣትና ፈውስ እንዲሁም የታላላቅ አገልጋዮች መቀባት ይሆንልናል። እግዚአብሔር ይከብራል እኛም ከክብሩ ወደ ክብር እንለወጣለን። ሃሌሉያ ክብር ለነገስታት ንጉስ ለጌቶች ጌታ ለአማልክት አምላክ ለሆነው ለእግዚአብሔር ይሁን። ሳጠቃልል ለዚህ ኮንፈረንስ መሳካት ከጎናችን የቆማችሁ የጋሞ ጎፋ ዞን የመንግስት መዋቅሮች ሁሉ በከተማችን እግዚአብሔር የባረካችሁ ባለሀብት ያደረጋችሁ ካላችሁ ለማካፈል የተረባረባችሁ የወንገላና ቤተክርስቲያናት አባል ነጋዴዎች ሁሉ የጠየቅናችሁ ሁሉ ያልነፈጋችሁ አጥቢያዎች ሁሉ በጋሞና አከባቢ ዞን እና አርባ ምንጭ ከተማ ወንገላና ቤተክርስቲያናት ህብረትም እግዚአብሔር አብዝቶ ይባርካችሁ በረከቱን ምህረቱን መልካምነቱን በፊታችሁ ያሳልፍላለሁ። እግዚአብሔር የተባረከ ጊዜ እንዲሰጠን እያመን ሁላችንም እስከ ፍጻሜው ድረስ እንድትጸልዩ ጥሪዬን አቀርባለሁ። የከፍታ ዘመን ለኢትዮጵያ አሜን። በክብር መገለጥ ለአርባ ምንጭ ከተማ አሜን ይሁን። እግዚአብሔር ኢትዮጵያን ይባርክ አሜን። አመሰግናለሁ። አሁን በዚህ ኮንፈረንስ በስፋት ሊያገለግሉ ጊዜያቸውን ሰጥቶ የመጡ የእግዚአብሔር ሰው ነቢይ ታምራት ወደዚህ ጋብዛለሁ። አገልግሎታቸውን ጀምራሉ። በክብር በጭብጨባ እንቀበላቸዋለን። ጉባኤ ያጨበጨበ ይቀበላቸዋል። ሃሌሉያ አሜን። ኢየሱስ ጌታ ነው በሉ እስቲ አንዴ። ኢየሱስ ጌታ ድገሙና በሉ። ኢየሱስ ጌታ በአርባ ምንጭ በጋሞ በዚህ አከባቢ ኢየሱስ ብቻውን አሜን ጌታ ነው። ሃሌሉያ አሜን። እልልታ ጭብጨባ ለመንፈስ ቅዱስ። ሃሌሉያ ሃሌሉያ። እግዚአብሔር ዛሬ ያስገርመናል። አሜን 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 አሜን። በጋሞ እንዲሁም በአርባ ምንጭ አከባቢ ያላችሁ አብያተ ክርስቲያናት ህብረት መሪዎች፣ አገልጋዮች እንዲሁም ምእመናን አክብራችሁ እዚህ እንድናገለግል እድል ስለሰጣችሁን በጌታ በኢየሱስ ክርስቶስ ስም አመሰግናችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር መልእክት ሰጥቶን ወደዚህ ልኮናል። የሰጠን መልእክት በዚህ በአርባ ምንጭ ብዙ ተቀብተው ለዓለም መነጋገሪያ የሚሆኑ ልጆች አሉ።
በእግዚአብሔር ክብር የሚገለጡ ወንዶችና ሴቶች አሉ። ለብዙ ዘመናት በዚች ምድር ላይ ሲጸለይ የነበረው ጸሎት በአካል በዚህ ምድር ላይ የሚገለጥበት ጊዜው አሁን ነው ብሎ ጌታ ልኮናል። ያ ሰው እኔ ነኝ የሚል ሰው አሜን ብሎ ይስጥ። እግዚአብሔር እንደዚህ ነው ያለኝ፣ ብዙ ሴቶች፣ ወንዶች፣ ህፃናትና አዋቂዎች ባልተለየ ይኸው ከዚህ በፊት ታይቶ በማይታወቅ ቅባት ዛሬ ይቀባሉ ብሎኛል። ከዛሬ ጀምሮ እቺ ምድር በመንፈስ ቅዱስ ኃይል በእንግዳ ቅባት በመንፈስ ቅዱስ ኃይል በትንሣኤ ኃይል ብዙ ወጣቶች ብዙ ሴቶችና ወንዶች ይነሳሉ ብሎኛል። ያመነ ሰው አለ? ይሄ ይሆናል ብሎ ያመነ ሰው አለ ወይ? እልልታ ጭብጨባ ለጌታ። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። እንግዲህ የኔ መገኘት በዚህ ቦታ ላይ በኔ ምንም የሚያመጣው ነገር የለም። ያለ ኢየሱስ እኔ ምንም አይደለሁም። ነገሩን ሁሉ የሚያደርግ ፈውስን የሚያደርግ ድንቅን የሚያደርግ የናዝሬቱ ኢየሱስ ነው። ለሱ ብቻ ክብር ይገባዋል። ለሱ ብቻ አምልኮ ይገባዋል። ለሱ ብቻ ስግደት ይገባዋል። የጌቶች ጌታ፣ የአማልክቶች አምላክ፣ አልፋና ኦሜጋ፣ የዘላለም አባት፣ የሰላም አለቃ የናዝሬቱ ኢየሱስ ነው። ለሱ ያላችሁን ሁሉ እልልታ ጭብጨባ፣ እልልታ ጭብጨባ። ሃሌሉያ! ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ትናንትና አንድ ታሪክ አነበብኩኝ። ሁለት አህዮች ናቸው የሚያወሩት። አንደኛው አህያ እንደዚህ አለች አሉ፣ እነዚህ ሰዎች ምን ነክቷቸው ነው ትናንትና ጨርቅ ሲያነጥፉልኝ፣ ትናንትና የዘንባባ ዝንጣፊ ሲያደርጉልኝ ነበረ፣ ሲያጨበጭቡ ነበረ፣ ዛሬ ግን ስመጣ ሁሉም ሰው ረሳኝ፣ ምን ሆኖ ነው ብላ ጠየቀች። ሁለተኛ አህያ እንደዚህ አለች፣ ላንተ እኮ አይደለም በአንተ ላይ ተቀምጦ ለነበረው ለኢየሱስ ነው። እሱ ካንተ ላይ ከወረደ ማንም አያውቅህም፣ ተረስተሃል አለችው። ኧረ ሃሌሉያ! ኢየሱስ በእናንተ ላይ ይገለጣል። ዓለም ሁሉ በእናንተ ላይ የተገለጠው ለኢየሱስ ክብር ይሰጣል። አሜን። Get a
Zagu, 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 Zag
ሙሉ ከፈለ ትምህርት አይደና የተናገርኩኝ ነው
ትንቢታዊ ዜና እየተናገርኩኝ ነው። አንድ በአርባ ምንጭ ከተማ ውስጥ የሚገኝ አንድ ወጣት ልጅ 80 ሚሊዮን ሰዎችን ወደ እግዚአብሔር መንግስት ጨመረ። አሜን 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 አሜን። አንዲት እናት አንዲት የ59 አመት እናት 82 ሰዎችን ከዊልቸር ላይ አዘለሉ። ዛሬ የእግዚአብሔር እሳት ይመጣባቸዋል። ይሄን ዜና ወደ እውነት የሚቀይር እግዚአብሔር እሳት ይመጣል። አሜን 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 አሜን። አንድ የተቀባ የእግዚአብሔር ሰው አንዲት የተቀባች እግዚአብሔር ሴት የሷን አገልግሎት ለመካፈል ከወር በፊት በአሜሪካና በአውሮፓ የአውሮፕላን ትኬት አለቀ። አሜን አሜን። አንድ ሰው ይለፈ አንድ ሰው ይለፈ አንድ ሰው ይለፈ። አሜን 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 አሜን። ከጎናችሁ ያለው ሰው ጊዜው በሉት። የአሜሪካ ሳይሆን የናይጄሪያ ሳይሆን የኤሽያ ሳይሆን የአርባ ምንጭ ነው። አርባ ምንጭ የእግዚአብሔር ክብር ለዓለም ሁሉ የሚነገርበት ጊዜ ደርሷል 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 ደርሷል። ያ ጊዜ ደግሞ ዛሬ ቅዳሜ ነው በጌታ በኢየሱስ። አሜን ትላላችሁ ወይ? እግዚአብሔር እንደዚህ ብሎ ይኔ ላከኝ እዚህ ቦታ ላይ አንተ እሳት እሳት አቀጣጣይ ነህ። አንዷን ክብሪት በክሰት ሄዳለ ግን በኃይል በችቦ የሚነሱ ወንዶችና ሴቶች አሉ። አሜን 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 አሜን። ስለማን እንደማወራ አልገባኝም። ስለማን እንደማወራ አልገባኝም። ያ ሰው እኔ ነኝ የሚል ሰው አሜን ይበለኛል። ሃሌሉያ! እስቲ ሃሌሉያ በሉ። እግዚአብሔር እንደዚህ ብሎኛል ከዚህ በኋላ ልጆቼ ወደሚሄዱበት ቦታ ላይ የኔ ክብር ቀድሟቸው ይሄዳል ብሎኛል። ስለማን እንደማወራ አላቅም። ይሄ ታሪክ የኔ ነው የሚል ሰው አሜን ብሎ ይወሰድልኝ። እግዚአብሔር ምስክሬ ነው። ዘመኑ የኢትዮጵያኖች ጊዜ ነው። የእግዚአብሔር ቃል እንደዚህ ይላል፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የኢትዮጵያ ቤተ ክርስቲያን በተራሮች አናት ላይ በመንፈስ ቅዱስ ኃይል በእግዚአብሔር ክብር በድንቅና በታምራት በመንፈስ ቅዱስ እሳት የምትገለጥበት ቀን ዛሬ ቅዳሜ ነው። ያ ሰው እኔ ነኝ የሚል እንደገና አሜን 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 ብለው ይሰር በኢየሱስ ሃሌሉያ። እኔ ማመልከው አምላክ የትናንትና ብቻ አምላክ አይደለም የሚል አንድ ሰው አለ? ተረት ተረት አይደለም የሚል አንድ ሰው አለ? ያለፈበት ታሪክ ያለፈበት አምላክ አይደለም፣ ትናንትና ዛሬ እስከ ለዘላለም ያው ነው የሚል ሰው ካለ የእግዚአብሔር ክብር ዛሬ በኃይል ይወድቀበታል። አሜን የሚል አንድ ሰው አለ ወይ? እግዚአብሔር ምስክሬ ነው። ከዚህ ፕሮግራም በኋላ ወደምትሄዱበት ቦታ አጋንንቶች በኃይል ድምፅ መውደቅ ይጀምራሉ። ተማሪዎች በትምህርት ቤት የእግዚአብሔርን ክብር እንደ መስታወት ታብለጨልጫላችሁ። ያንተ አምላክ የኔ አምላክ እንዲሆን እፈልጋለሁ ብሎ ሰዎች ይለምኗቸዋል። እስቲ አሜን አሜን ሃሌሉያ። አሁን ልንጸልይ ነው። የታመሙ ይፈወሳሉ፣ አጋንንቶች ይመታሉ። እጆቻችሁን አንሱ፣ እጆቻችሁን አንሱ፣ እጆቻችሁን አንሱ፣ እጆቻችሁን አንሱ። በጌታ በኢየሱስ ስም በእያንዳንዱ ሰው እጅ ላይ የመንፈስ ቅዱስ እሳት ይቀመጥ። የመንፈስ ቅዱስ እሳት ይቀመጥ። ዲያብሎስን የሚያቃጥል፣ በሽታን የሚያቀልጥ፣ ቀንበርን የሚሰብር የጌታ ኃይል የትንሣኤ መንፈስ በእያንዳንዱ ሰው እጅ ላይ ይቀመጥ። በእምነት እጆቻችሁን በማንቀሳቀስ እሳቱን ተቀበሉ። እሳቱን ተቀበሉ። አሁን እሳቱን ተቀበሉ። እሳቱን ተቀበሉ። እሳቱን ተቀበሉ። እሳቱን ተቀበሉ። እሳቱን ተቀበሉ። እሳት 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 እሳት። አሁን እሳት በኃይል ማለፍ ይጀምራል ወገኖች። እሳት ማለፍ ይጀምራል። እሳት ማለፍ ይጀምራል። እሳት ማለፍ ይጀምራል። አጋንንትን የሚወጋ ቀንበርን የሚሰብር ሮባሃዲያቦ ሰቦራ በጌታ በኢየሱስ ስም በሉ። ማንኛውም የጨለማ ስራ በአርባ ምንጭ ላይ የሚሰራ አለቃ ነኝ ያለ መንፈስ ከዛሬ ጀምሮ አለቅነቱን እንገፋለን።
በአርባ ምንጭ ላይ አለቃና ንጉስ የናዝሬቱ ኢየሱስ ብቻ ነው። የናዝሬቱ ኢየሱስ ብቻ ነው። በጌታ በኢየሱስ በጌታ በኢየሱስ የጨለማ ኃይል ልቀቅ ልቀቅ ውደቅ ውደቅ በኢየሱስ ስም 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 በሉ በኢየሱስ ስም እያላችሁ አራኩታው አራኩት በጌታ በኢየሱስ አራኩት በጌታ በኢየሱስ በጌታ በኢየሱስ በጌታ በኢየሱስ ውደቅ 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 አምጧቸው አጋንንቶችን አምጧቸው ይወድቃሉ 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 አምጧቸው ይወድቃሉ በጌታ በኢየሱስ የበሽታ መናፍስ በጌታ በኢየሱስ በጌታ በኢየሱስ በጌታ በኢየሱስ በጌታ በኢየሱስ በሉ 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 ተቃው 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 በኢየሱስ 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 ይወድቁ ነው ተመተና አጣጭ የማይቀር ሰው አይኖር በጌታ ፍቅር ተቃው በኢየሱስ አጣጭ ይወድቁ ተናጣጭ ይወድቁ ነው ይወድቁ ነው ይወድቁ መናፍስት ይወድቁ ነው የጭንቀት መንፈስ የድግምት መንፈስ የአስማት መንፈስ የዲያብሎስ መንፈስ ይወድቀን ያለ በኢየሱስ ስም ይወድቀን ያለ በኢየሱስ ስም ይወድቀን ይወድቀን ያለ ይወድቀን ያለ በጌታ በኢየሱስ ስም ይወድቁ ነው ያለ ተቃው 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 በኢየሱስ ተቃው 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 በጌታ በኢየሱስ ይወድቁ ነው ይወድቁ ነው አው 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 ይወድቁ ነው መናፍስ በጌታ በኢየሱስ በጌታ በኢየሱስ በጌታ በኢየሱስ በጌታ በኢየሱስ በኢየሱስ ይወደቁ ነው ይወደቁ ነው ይወደቁ ነው ይወደቁ ወደቁ ተወቁ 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 በኢየሱስ ኦ ኢየሱስ ኦ ኢየሱስ ኦ ኢየሱስ ተራቀፉ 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 Hallelujah. Oh hallelujah በሽታ ሁሉ በሽታ ሁሉ በሽታ ሁሉ እንደ ሰም እየቀለጠን ያለው እየቀለጠን ያለው እየቀለጠን ያለው እየቀለጠ እባካችሁ ከመንፈሳት ውጡ ይሄ እናንተ ሰዓት ነው ይሄ እናንተ ሰዓት ነው በጣም ብዙ ሰዎች እየተፈወሱ ነው ያለው አምጦቹ አው ብዙዎች ናቸው ተመልከቱ እኔ አልነኳቸው የመንፈስ ቅዱስ ሰዓት መርዝ ከወጣቸው ያሰጣ ነው ያለው ራባ ሀዲያ ቦሳ አሶጣቸው ባካቹ የታመሙት ከውስጣቸው መርዝ ይወጣ ያለው አሶጣቸው ፌስታል ስጣቸው ኦ ጂሰስ ኦ ጂሰስ ካንሰር እየቀለጠ ነው ኤችአይቪ እየቀለጠ ነው ድህነት እየቀለጠ ነው ስራ ማጣት እየቀለጠ ነው የትዳር ችግር እየቀለጠ ነው ያጋነን ተጽሮ እየቀለጠ ነው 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 አው እዚህ ጋር ይወላችሁ እንዳለ እዚህ ጋር ያስመለሳቸው ከውስጣቸው መርዝ እየወጣ ነው ያለው መርዝ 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 እየወጣ ነው በኢየሱስ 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 ስጧቸው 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 ስጧቸው
ስጧቸው ስጧቸው ስጧቸው ስጧቸው እስቲ ሃሌሉያ በለው የሰማይ ቁራጭ ወደዚህ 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 ሜዳ ገብቷል ዛሬ አሜን አሜን የሚል አንድ ሰው የለም ወይ የእግዚአብሔር ክብር በኃይል ወደዚህ አዳራሽ ገብቷል ብዙ ሰዎች እንደ ሌላ ሰው ሆነው ይቀየራሉ አሁን በሽታንና መርገምን ከእግዚአብሔር ህዝብ ላይ የምናሰናብትበት ጊዜ ነው የ20 አመት ችግር የ30 አመት ችግር የእድሜ ዘመን ችግር አሁን በኢየሱስ ስም መቅለጥ ይጀምራል አረ አሜን የሚል አንድ ሰው የለም ወይ እነዚህ ብቻ አይደሉም ገና በጣም ብዙ ሰዎች ይፈወሳሉ ይፈወሳሉ ካንሰር ይፈወሳል የልብ ህመም ይፈወሳል በሽታ ይፈወሳል ድህነት ይመታል መርገም ይመታል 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 አምጧቸው ወገኖቼ እባካችሁ አምጧቸው አምጧቸው ይኸውላችሁ በጣም ብዙ ሰዎች እዚህ ጋር ደም እያስመለሳቸው አንዳቸው ምንም ያልነካው የነካቸው የናዝሬቱ ኢየሱስ ነው ይሄ መንፈስ ሁሉም ላይ ያለፈ ነው ካንዳንዱ በሽታን ካንዳንዱ ጭንቀትን ካንዳንዱ ግራ መጋባትን ካንዳንዱ ኦ ሃሌሉያ ብዙ ጊዜ ዘምረናል አሁን ደግሞ የሰማይን ኃይል ምን ለማመድበት ጊዜ ነው ዛሬ በመንፈስ ቅዱስ ሳትሞላ አትሄድም በሉት ከጎናችሁ ያለው አልሰማዋችሁ መንፈስ ቅዱስ ሲመጣብህ በሉት ከዚህ በፊት የሚያቁ ሰዎች ግራ እስኪገባቸው ትለወጣለ በሉት ፈሪ ከነበርክ ደፋር ትሆናለ በሉት ከሆነ ባለ ጤና ትሆናለህ በሉት በድህነት መተህ ተሆነ እግዚአብሔር ያበለጽጋል በሉት አረ አሜን አሜን የሚል አንድ ሰው የለም ወይ አሜን የሚል አንድ ሰው የለም ወይ አሜን የሚል አንድ ሰው የለም ወይ እልልታ ጭብጨባ ለመንፈስ ቅዱስ አርባ ምንጭ ሃያላን በአርባ ምንጭ ተነሱ ሃያላን በአርባ ምንጭ ተነሱ ያ ሰው እኔ ነኝ የሚል አሜን ይበላ ሃሌሉያ አረ ሃሌሉያ ገና ናቸው ባካችሁ እነዚህ ብቻ አይደሉም ይሁን ከውስጣቸው ይወጣ ነው ያለው ብዙ ነገር አምጣቸው ባካችሁ እግዚአብሔር እንደዚህ ያለኝ ነው ልጅ መውለድ የማይችሉ መካን ሆኖ አሁን በልጅ ባርካቸዋለሁ ያለኝ ነው ያለው ከዚህ በፊት ልጅ ያልነበራችሁ መውለድ ፈልጋችሁ እጃችሁን ሆዳችሁ ላይ አርጉ አሁን እናገራለሁ እንደ እግዚአብሔር ባሪያ በጌታ በኢየሱስ ክርስቶስ የመካንነትን መርገም ዛሬ ሰብሬዋለሁ በጌታ በኢየሱስም ሰብሬዋለሁ በጌታ በኢየሱስም ሰብሬዋለሁ አሁን ያስመለሳቸው ከውስጣቸው ይመጣሉ ወደፊት እድል ስጧቸው ወገኖች እድል ስጧቸው አሜን አሳልፏቸው በጌታ ፍቅር አሳልፏቸው ቴንክ ዩ ሎርድ ኢየሱስ ጌታ ሆይ አመሰግናለሁ ህዝብህን እየፈታ ስለሆነ አመሰግናለሁ ቀንበር እየሰበርክ ስለሆነ አመሰግናለሁ ዲያብሎስን እየወረድክ ስለሆነ አመሰግናለሁ ካንሰር እየቀለጠ ስለሆነ አመሰግናለሁ ኤችአይቪ እየቀለጠ ስለሆነ አመሰግናለሁ ዲያብሎስ እየተዋረደ ስለሆነ አመሰግናለሁ እስቲ ሃሌሉያ በሉ ባካችሁ ኡ ሃሌሉያ ሃሌሉያ ድገሙና በሉ እልልታ ጭብጨባ ለጌታ እዚህ ጋር ነፃ እየወጡ ስላሉ ሰዎች
እስቲ ለጌታ አንድ ጊዜ ክብር ስለሰጠ በጣም ብዙ ሰዎች ናቸው እሺ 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 በደሚቀጥለው ፕሮግራም እንሄዳለን ጌታ በረዳኝ መጠን መንፈስ ቅዱስ ለሚያመለክተኝ ሰው ጸልያለሁ እኔ ብቻ ሳልሆን ፓስተሮች ወደዚህ እንዲመጡልኝ ፈልጋለሁ ከፓስተሮች ጋር ነው መጸለይ የምፈልገው ፓስተሮች ወደዚህ መድረክ ብትመጡልኝ አብረን ጸልየን ወደ ውስጥ እንገባለን ዛሬ ድንቅና ተአምራት ይሆናል ፓስተሮች ብትመጡ ዘይት ቀብተን እንጸልይላችኋለን ኢትስ ኦኬ እንጸልይላችኋለን ወደዚህ ቢመጡልኝ ከጎናችሁ ያለው ሰው የእግዚአብሔርን ኃይል ለመቀበል ተዘጋጅታለሁ ይበሉ። በዚህ ዘይት ላይ የሰማይ ኃይል አሁን ያልፍበታል። በጌታ በኢየሱስ በጌታ በኢየሱስ ኃይል ልቀበላለሁ። በመንፈስ ቅዱስ ኃይል ልቀበላለሁ። የእግዚአብሔርን ኃይል ልቀበላለሁ። ያመነ ሰው ለልታጭ በጨባ ሁላችንም ይሄንን ዘይት ከተቀበተን እንጸልያለን ድንቅና ታምራት ይሆናል የኔ ወንድም ማን ነው ስምህ? ዳዊት። ዳዊት ነፃ መውጣት ትፈልጋለህ? አዎ። ትጨነቃለህ? በህልምም የሚያስጨንቁ ነገሮች አሉ። ነፃ መውጣት ትፈልጋለህ? እሺ እጄን አንሳ እንዴ። በኢየሱስ ልቀቀው! በኢየሱስ ጩህና ልቀቀው! ጩህና ልቀቀው! በሃይ ሸት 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 ነፍሱን በል ነፍሱን ህይወቱን ህይወቱን ዘመኑን ዘመኑን ለቅቄ ለቅቄ ሄጃለሁ ሄጃለሁ በል ሄጃለሁ በል ሄጃለሁ በሃይቱ ላይደው አጨብጭቡ ለጌታ ክብር ባካችሁ Thank you.
የኔት ምንድነው የሆነችው? ማይክ ስጡልኝ እስቲ። ምንድነው የሆነችው? እቺት እኔ ታመምኩ አማተ ሙሉ አልጋ ቁራኛ ወኛ ታመሜ ማስተማመ ሰው የለኝ ብቻዬን የጌታ መጣፉ ወስጄ አንተ ያለ እኔ እንድትቆማጣው እየቀራለሁ። ለአንድ አመት አልጋ ላይ ተኝተሽ ነበር? ለአንድ አመት አልጋ ላይ ተኝታይ ነበረች እህት። የእግዚአብሔር ኃይል ነክቷት አሁን በራሷ ቆማ መሄድ ይችላልች። እልልታ ጭንጭባ ለጌታ። በቴሌቪዥን አልጋ ላይ ተኝተሽ ፈወሳለሁ ብለሽ ነበር ለአንድ አመት። ስለዚህ ተፈወሰሻል። እልልታ ጭብጨባ ለጌታ። እዚህ ጋር ክፍት አድርጎኝ እና ምዘለለት አንዴ ዛዳ በጌታ ፍቅር ጠላት ከባድ የሆነ ጦርነት ከፍቶብን ነፃ መውጣት አለብን። ጌታ ኢየሱስን ተቀበል፣ ትድናለህ። አንተ ውስጥ ያለው ጨለማ ከአንተ ለቆ ይሄዳል። ይኸውልህ ራቁትህን አሳብዶ ከተማ ውስጥ ሊያስኬድ ነው። እበድ እበድ ጩጩ የሚል ነገር አለ አይደል? ጌታ ኢየሱስ ሆይ በላይነ ጨፈነና ኃጢአቴን ይቅር በለኝ፣ በደምህ ጠበኝ። ከዛሬ ጀምሮ እከተልሃለሁ፣ ስሜን በሕይወት መጽሐፍ ላይ አሁን ጻፍልኝ። ሰይጣንን ክጃለሁ። ይሁን ኢየሱስም ጩና ልቀቀው፣ ጩና ልቀቀው። ክዱሃል አሁን በአደባባይ በኢየሱስም ጩና ልቀቀው። አንድ ሁለት ሶስት በኢየሱስ በኢየሱስ ለመንፈስ ቅዱስ ሙላት ጸልያለሁ። ወንዶችና ሴቶች አሁን በኢየሱስም ይሞላሉ። ለግጆች ናቸው ወገኖች። መንፈስ ቅዱስን የሚሰጥ የናዝሬቱ ኢየሱስ ነው። እኔ መልእክተኛ ነኝ፣ ተልኬ መጥቻለሁ። አሁን ስለ መንፈስ ቅዱስ ጸልያለሁ። የእግዚአብሔር እሳት በላያችሁ ላይ በኃይል ይወጣ። እጆቻችሁን አንድ ጊዜ አንሱ፣ አንድ ጊዜ አንሱ። መንፈስ ቅዱስ በሉት ባካችሁ። አሁን እፈልጋለሁ፣ እንደገና መሞላት እፈልጋለሁ። እሳትህን እፈልጋለሁ፣ እሳትህን እፈልጋለሁ። አይኖቼ እንዲከፈቱ እፈልጋለሁ። ኃይል መቀበል እፈልጋለሁ። አንተን ማገልገል እፈልጋለሁ። ክብርህን እፈልጋለሁ፣ ክብርህን እፈልጋለሁ። እጆች አንቺን አንሱ። ግድ የላችሁ። ብዙ ሰዎች አሁን መውደቅ ይጀምራሉ፣ በልሳን መናገር ይጀምራሉ፣ ራእይን ማየት ይጀምራሉ። እጆቻችሁን አንሱ። ግድ የላችሁ። እግዚአብሔር አስለምዶኛል፣ ብዙ ቦታ አይቻለሁ። ሕፃናት ሲሞሉ አይቻለሁ፣ አረጋውያን ሲሞሉ አይቻለሁ፣ ወጣቶች ሲሞሉ አይቻለሁ። እጆቻችሁን አንድ ጊዜ ከፍ አድርጋችሁ ጌታ መንፈስ ቅዱስ እፈልግሃለሁ፣ አንተን ብቻ እፈልጋለሁ፣ ክብርህን እፈልጋለሁ። ጌታ ሆይ ኃይል መሞላት እፈልጋለሁ። ጌታ ሆይ በኢየሱስ ስም ክብርህን አሳየኝ በሉና ጸልዩ። ጸልዩ። እጆቻችሁን እያንቀሳቀሳችሁ ጌታን ጠይቁት። አንድ ጊዜ ኃይል ይመጣላችኋል። በሽታ ቢሆን ይፈወሳል፣ ጥያቄ ይመለሳል፣ የእግዚአብሔር እሳት ያገኛቸዋል። አሁን ጸልዩ፣ ጸልዩ፣ በልሳኖቻችሁ ጸልዩ። ወራ ባህዲያ በውሰፋ ረባሰባባባሶ ለከተተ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 ተ
Thank you.
እጆች እነሱ ግድ የላችሁም አሁን የእግዚአብሔር ክብር የእግዚአብሔር ክብር እንደ ደመና በኃይል በእኛ ላይ መጣላ አሁን እግዚአብሔር በኃይል ያስታጥቀናል ወገኖቼ በክብሩ ይሞላናል ወገኖቼ ኦ መንፈስ ቅዱስ እስቲ ጉባኤ ብቻ እናንተ ብቻ በሉ እስቲ እኔ አልወደውም ሆቴል በሉት ነገሩስ ለመንፈስ ቅዱስ ቻሲ ግርግሩን ትቼ እፈልጋለሁ ንገሩት መንፈስ ቅዱስ የሚፈልግ ሰው ካለ ይናገር እሳት እየመጣ ነው ገናዎች ፈልጋለሁ በሉት ፈልጋለሁ መንፈስ ቅዱስ አንድ ላይ ሲ ፈልጋለሁ እሳት እየወረደ ነው እጆች እነሱ ነው ወደ ላይ እጂ ከፍ ባለ ድምጽ ሲባካቸው ንገሩት ለመንፈስ ቅዱስ እጄን ከፍ አድርጌ ወደ አንተ አነሳለሁ ረሃቤም ጥማቴም ናፍቆቴም አንተን ነው እፈልግሃለሁ እለፍ እግዚአብሔር መንፈስ እየወደቀ ነው በወጣቶች ላይ እፈልግሃለሁ እሳት እየወደቀ ነው በነቢያት ላይ እሳት እየወደቀ ነው በወጣቶች ላይ ፈልጋለሁ እስቲ እጆቻችን አንስ
እፈልግሃለሁ ንገሩት ባካችሁ እፈልግሃለሁ ኃይሌነ ክብሬነ ጌጤነ ውበቴነ መንፈስ ቅዱስ እፈልግሃለሁ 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 ተቀበሉ ሳቱን ተቀበሉ ሳቱን ተቀበሉ ሳቱን እጆቹን ሳንራንሱና ተቀበሉ ሳቱን ተቀበሉ ሳቱን ተቀበሉ ሳቱን ተቀበሉ ሳቱን ተቀበሉ ሳቱን እሳት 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 እጆቻችን አስግድላችሁ የእግዚአብሔር መንፈስ ብላችሁ ጮባካችሁ የክርስቶስ መንፈስ ዛሬ ፈልግሃለሁ ያላንተ ህይወት የለኝም ያላንተ አቅም የለኝም ያላንተ ኢየሱስን ማክበር አልችልም ያላንተ ህይወት የለኝም ዛሬ ተረብያለሁ ዛሬ ተጠምቻለሁ እሳትን ፈልግሃለሁ እሳት በሏንዴ አንድ እሳት ወል ሁለት ሶስት አራት አምስት ስድስት ሰባ ተቀበሉ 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 ወገኖቼ እሳት ተቀበሉ እሳት ተቀበሉ እሳት ተቀበሉ እሳት ተቀበሉ እሳት ተቀበሉ እሳት ተቀበሉ አዎ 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 አለፈ አለፈ እግዚአብሔር ክብር አለፈ እግዚአብሔር ክብር አለፈ እግዚአብሔር ክብር በወንዶች ላይ አለፈ በሴቶች ላይ አለፈ በጻናት ላይ አለፈ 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 ኦ እሳት ኦ እሳት ኦ እሳት አያምልጣችሁ ወገኖቼ ይሄ እናንተ ሰዓት ነው በልሳኖቻችሁ እየተናገራችሁ ይሄንን ሰዓት ተቀበሉ ይሄንን ሰዓት ተቀበሉ የእግዚአብሔር ሰዓት የክርስቶስ መንፈስ የትንሣኤ መንፈስ የኃይል መንፈስ አሁን አለፈ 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 እየፈወሰ አለፈ እየቀባ አለፈ እያነሳ አለፈ እየፈወሰ የእግዚአብሔር ሰዓት ሰዓት የእግዚአብሔር ሰዓት ሰዓት ተቀበል ወንድሜ ተቀበይ እህቴ ተቀበይ ወንድሜ ተቀበል እህቴ ኦየየየየየ ወራባባባባ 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 ወራባባባ የተቀበሉ ብዙዎች ወገኖች ለመጀመሪያ ጊዜ ራእያዩ ያሉ ሰዎች አሉ እዚህ ጉባኤ ለመጀመሪያ ጊዜ በልሳን በመንፈስ ቅዱስ እሳት የሚናገሩ አሉ እሳቱን በኢየሱስም ተቀበሉ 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 አሜን የሚለኝ አንድ ሰው አለ ወይ እሳቱን በኢየሱስም ተቀበሉ እሳቱን በኢየሱስም ተቀበሉ እሳቱን ተቀበሉ እዚህ በዚህ አቅጣጫ ያላችሁ እሳት ብላችሁ ተቀበሉ እሳት እሳት አሜን ብላችሁ ተቀበሉ እሳት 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 da
መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ ይታያል። ዳመና ዳመና ወጥቶ ከቦ መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ አቤኔዘር እግዚአብሔር ዳታ አቤኔዘር ፈጥሮ ነሶልና ከፊታችን ላለው ምንም ነገር ትላት ያደረገው ለዛሬ እምነት ሆኖልና አቤኔዘር እግዚአብሔር ዳታ አቤኔዘር ፈጥሮ ነሶልና ከፊታችን ላለው ምንም ነገር ትላት ያደረገው ለዛሬ ወደላይ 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 ከሲ ዱስም ተሰጥቷል። ኢየሱስ ኢየሱስ አይሰማ ክብር ቆሞ ይታያል። ወደ መቅደሱ ያልተለሰ ወደ ላይ ከሲህ የመጀረሻ የሚበር የጌታ አይን ሲገለ እና ያለን ገና የክብሩን ደመና ምድር ስትሞላ በጌታ ወደ ላይ ወደ ላይ ወደ ላይ ወደ ላይ ከሲህ የክብሩን ደመና እጆቻችሁን ከፍ አድርጉና ከፍ አድርጉና ጉባኤ ብቻ እስቲ ጉባኤ ብቻ ከዚህም ከ አይሰማም ሰይጣን ይስማ ጉባኤ ብቻ ከዚህም የሚበልጥ ከ የሎም ሲባል ይኖራሎ ጠፉ ሲባል ይበዛሎ ሲዋለዱ ብዙ ማንታ ሩጫቸውን መሃል ሊገታ አይታከቶም ይሄዳሎ አይደክሙም በረታሎ እንደ ንስር ይበራሎ እጠፍ ጀረብ ያልዘለለ ወደ ላይ ካንተ አጠገብ ተተክያለሁ ስለዚህ ሕይወቴ አርባ ምንጮች ጮታችሁ ይሰማ ካንተ አጠገብ ተተክያለሁ እስኪ ወደ ላይ ወደ ላይ ወደ ላይ ያቴስ ኢየሳያቴ Yes, yes, the matter. Hang it to me, just. Do the job, then. Who the best, the sugi, yeah, can't do it.
Thank you.
የመጨረሻ የመጨረሻ ኢየሱስ ሆነ ያሳሌ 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 እንልታ ጀምጨማ ሃሌሉያ ብሎ ይጮ ድገሙና በሎ ድገሙና በሎ የመጨረሻ እልልታ ጭብጨባ ጩኸት ለኢየሱስ ሃሌሉያ ኢየሱስ ጌታ ነው ለመጀመሪያ ጊዜ መጣችሁ ይሄ እናንተን ኢየሱስ እኔም ልቀበል ፈልጋለሁ ክርስቲያን መሆን ፈልጋለሁ የጌታ ልጅ መሆን ፈልጋለሁ እንድጸልይልኝ ፈልጋለሁ ምትሉ እናንተ ወደፊት ተመጣላችሁ እናንተ እዚህ አከባቢ ያላችሁ በጌታ ፍቅር ተጠጉ እያጨበጨባችሁ ተቀበሏቸው እስቲ እያጨበጨባችሁ እያጨበጨባችሁ ብዙዎች እየመጡ ነው ኢየሱስ ጌታ እንዲሆን ፈልጋለሁ በመንፈስ ቅዱስ መሞላት ፈልጋለሁ የእግዚአብሔር ልጅ መሆን ፈልጋለሁ ኢየሱስ ይሻለኛል ምትሉ ነው ጌታ ይወዳችኋል ኦ ሃሌሉያ ብዙ ነፍሳት በዚህ ቦታ እየዳኑ ነው እልልታ ጭብጨባ ሲለ ጌታ ስጡልኝ አንድ ጊዜ ኦ ሃሌሉያ ኦ ሃሌሉያ አጨብጭቡላችሁ ብዙዎች እየመጡ ነው ወገኖች በጣም ብዙዎች እዚህ ጋር ያላችሁ ቅዱሳን ብትቀመጡ ፊት ለፊት ጋር ያላችሁ ቁጭ ብትሉ በቃ ነገሮች ጥሩ ይሆናሉ እናንተ ወደዚህ የመጣችሁ ጌታ ኢየሱስን የግላችሁ አዳኝ መድኃኒት አድርጋችሁ ለመቀበል ወሰናችሁ ከወሰናችሁ አይናችሁን ጨፍኑ እጃችሁን ወደ ላይ ሁለት እጃችሁን ወደ ላይ አንሱና አይናችሁን ጨፍናችሁ
እኔ ምለውን ይያላችሁ ትጸልያላችሁ እናንተም አንድ ላይ ቅዱሳን አብረን እንጸልያለን ጌታ ኢየሱስ ሆይ ብሉ ድምጻችሁን ከፍ አድርጉና ድምጻችሁን ከፍ አድርጉና አመሰግናለሁ ስለኔ ኃጢያት በቀራኒው መስቀል ላይ እንደሞትክ ደምህን እንዳፈሰስክ እንደተቀበርክ በሶስተኛው ቀን ሞትን ድል አድርገህ እንደተነሳ አሁን አመኛለሁ ኃጢያቴን ይቅር በለኝ በደምህ እጠበኝ ከዛሬ ጀምሮ አንተ አባቴ ነህ እኔ ደግሞ ያንተ ልጅ ነኝ ስለተቀበልከኝ አመሰግናለሁ ሰይጣንን ዓለምን ክጃለሁ ያንተ ሆኛለሁ አሜን እልልታ ጭብጨባ እሺ አሁን ጌታን የተቀበላችሁ በዚህ ቦታ ያላችሁ ለሁለት ደቂቃ እንዴት መጻፍ ቅዱስ ማመብ እንዳለባችሁ እንዴት ከዚህ ጌታ ጋር መሆን እንዳለባችሁ የት ቤተ ክርስቲያን መያዝ እንዳለባችሁ አገልጋዮች ይረዷቸዋልና በጀርባ በኩል እለፉ በተሰራላችሁ መንገድ እለፉ እለፉ ሌሎች በጭብጨባ ይቀበሉ በጭብጨባ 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 ይሄ ብቻ ነው ለኢየሱስ ለዳኑ ነፍሳት በመቶች የሚቆጠሩ የዳኑ ሰዎች አሉ እልልታ ጭብጨባ ሃሌሉያ 220 ሰዎች ጌታ ኢየሱስን አሁን በዚህ ሰዓት ጌታ ተቀበለው ያንሳል Hallelujah. Gobet girma wena iche lebe teshenfwan lebe teshenfwan. Bene Jesus na iche waserflo lebe wadala. I tell you melela arba mencho tachi sama. I tell you melela አይታየኝ መለላ ሌላ አይታችሁኝ ሰውና ምናልባት አይጥኝ ሰው ነው እኔ አየሁትን ምናልባት ቀምሰልኝ ሰው ሆኖ እኔ ቀመስኩትን ምናልባት አይጥኝ ሰው ሆኖ እኔ አየሁትን ምናልባት ቀምሰ ያዘለለ ሰው ከጨዋት ከልልታ ጋር ይሁን ሰላሜ ሰላም ይሁን ወራቴ ኢየሱስ ሲገባ አርባ ምንጮች ወተልተው ይሁን ሰላሜ ሰላም ይሁን ረፍቴ ኢየሱስ ሲገባ አማረ ይወጣ ይሁን ሰላሜ ሰላም ይሁን ረፍቴ ኢየሱስ ሲገባ